إلهي بزنته لنكا مران منقدون انداوك أسجلين ليازو قمدو بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومواله. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. باند تنش من درست يمينور عند سو البر تاريا يهسو باند ميهن بليلا ملكو በኑሮው ከሚገጥመው ችግር የተነሳ ሁልጊዜም በሕይወቱ ደስተኛ አልነበረም። አንድ ቀን ግን ከሚኖርበት ስፍራ በቅርብ ርቀት የምትገኝ ከተማ ዘንድ አንድ ታላቅ የሃይማኖት አባት ከአጃቢዎቻቸው ጋር እንደመጡ ይሰማል። ይህን ጊዜም እኚህን አባት ማግኘት አለብኝ ብሎ ይወስናል። በመሸም ጊዜ እኚህ አባት ያሉበት ስፍራ ይደርስና ሳቸውን ለማግኘት ቁጭ ብሎ መጠባበቁን ይዛል። ከረጅም ቆይታ በኋላ እኒያን አባት ያገኘና ጥያቄውን ይጀምራል። አባቴ ሆይ፣ በሕይወቴ ፍጹም ደስተኛ አይደለሁም። በቃ ሁሌም በችግር የተከበብኩኝ ሰው ነኝ። በዚህ በኩል የሥራ ጭንቀት፣ በዚህ ደግሞ የጤና ቀውስ፣ በዛ ላይ የቤቴ ውስጥ ችግር ብቻ ተደማምሮ እረፍት ነስቶኛል፣ ደስታም ርቆኛል። እባክዎትን አንዳች የመፍትሄ ሐሳብ ይስጡኝና ደስተኛና የሰላም ኑሮ እንድኖር ይርዱ። ሽማግሌውም ፈገግ ብሎ ልጄ፣ ለችግርህ ነገ ጠዋት ላይ መፍትሄ እሰጥሃለሁ። ነገር ግን አሁን ባዝህ ጥቂት የኔን ሥራ ልትሰራልኝ ትችላለህን? ሰውየውም በዚህ ይስማማል። እሳቸውም ቀጥለው በጉዞአችን የያዝናቸው 100 ግመሎች በዚህ ይገኛሉ። እናም ዛሬ ምሽት የነርሱን ነገር አደራውን ላንተ ሰጥቻለሁ። ሁሉንም ግመሎች እመሬት ላይ ካስቀመጥክ በኋላ ወደ መኝታ መሄድ ትችላለህ። ይህንንም ብለው ወደ ድንኳናቸው ሲያቀኑ ሰውየውም የታዘዘውን ሊያደርግ ምሽቱን ግመሎቹ ዘንድ አመራ። በቀጣይ ቀንም ሽማግሌው ማልደው ወደ ሰውየው በማቅናት ልጄ፣ ሌሊቱን ጥሩ ተኝተህ አደርክ? ብለው ይጠይቁታል። ሰውየው ግን ሐዘን በተሞላበት ስሜት ሆኖ አባቴ፣ ለአፍታ እንኳን እንቅልፍ ሳይወስደኝ ነው ሌሊቱ የነጋው። ብዙ ለፋው፣ ብዙም ጣርኩ። ይሁንና በአንድ ጊዜ ሁሉንም ግመሎች እንዲቀመጡ ማድረግ አልቻልኩ። አንዳንዶቹ ራሳቸው ይቀመጣሉ፣ አንዳንዶቹ ግን ላስቀመጣቸው ብሞክርም እንኳን አይቀመጡም። አንዱ በዚህ በኩል ሲቀመጥ በሌላ በኩል ያሉት ይነሳሉ። ይህን ጊዜ ሽማግሌው ፈገግ እያሉ እንዲህ አሉ፣ ካልተሳሳትኩኝ ይህ የሆነው ትናንት ማታ ነው አይደል? ራሳቸውን በራሳቸው ያስቀመጡ ብዙዎች ግመሎች ነበሩ። ብዙዎቹ ደግሞ በአንተ ጥረት ሊቀመጡ ችለዋል። ቀሪዎቹ ልታስቀመጣቸው ሞክረህ እንኳን አልተቀመጡም። ከቆይታ በኋላ ግን በጊዜ ውስጥ ራሳቸውን አስቀምጠው አግኝተሃቸዋል? ሰውየውም አዎ አዎ ትክክል ብሎ መለሰ። ሽማግሌውም ቀጠሉና ስለዚህ አሁን አንድ ነገር ተረዳህን? በሕይወት ያሉም ችግሮች እንዲህ ናቸው። አንዳንዶቹ በራሳቸው መፍትሄ ያገኛሉ፣ አንዳንዶቹ በአንተ ጥረት መፍትሄ ያገኛሉ፣ አንዳንዶቹ ደግሞ በአንተ ጥረት እንኳን አይፈቱም። እነዚህን ችግሮች ለጊዜ ይተዋቸው፣ ትክክለኛ ጊዜ ሲደርስ በራሳቸው ይፈታሉና መፍትሄ ያገኛሉ። ትናንት ማታ ምን ያክል ብትሞክር በአንድ ጊዜ ሁሉንም ግመሎች ማስቀመጥ እንዳልቻልክ ትምህርት ወስደሃል። አንዱን ግመል በዚህ ጋር ስታስቀምጥ በሌላ በኩል ያሉት ይነሳሉ። ልክ እንዲሁ እዚህ ጋር አንዱን ችግር ፈታው ወይም ተፈታ ስትል እዛ ደግሞ ሌላ ችግር ተነስቶ ይጠብቃል። ሕይወት እንዲህ ናትና ችግሮች የሕይወት አካል ናቸው። አንዳንድ ጊዜ ጥቂት፣ ሌላ ጊዜ ደግሞ በርካታ ችግሮች ይኖራሉ። ይሄ ማለት ግን ስለነሱ ሁሌ ማሰብ አለብህ ማለት አይደለም። እነሱን ለጊዜ እየተውክ ወደፊት ተጓዝ። በእያንዳንዱ እርምጃም ወደ ዓላማ ሕይወት ወይም purpose of life
ሰልፍ ሪያላይዜሽን ማደግን ተማር። ልብ በል፣ አንዳንድ ጊዜ ደስታን ለማወቅ በሐዘን፣ ዝምታን ለማድነቅ በጩኸት፣ የመኖርን ዋጋ ለማወቅ ባለመኖር መንገድ ልታልፍ ግድ ነው። ይኸውልህ ሕይወት በተቃርኖ የተሞላች ነች። እያንዳንዱ ስኬት ከሸክም ጋር ነው የሚመጣው። ትልቅ ቤት ማግኘት ስኬት ቢሆንም ብዙ የሚጸዳ መኖሩ ሸክም ነው። ልጅ መውለድ ስኬት ሲሆን በእኩለ ሌሊት መነሳቱ ሸክም ነው። ባለሥልጣን መሆን ስኬት ሲሆን የሕዝብን ጩኸት ማስተናገዱ ሸክም ነው። ብዙ ጊዜ የምንሠራው ስህተት ስኬቱን ያለ ሸክም ከመፈለግ የሚመጣ ነው። ይህ ግን እውነታው አይደለም። የሚመጡት በጥቅል ወይም ፓኬጅ ነው። ዋናው ነገር ሸክሙ እያለ በስኬቱ በበረከቱ መደሰትን መማሩ ላይ ነው። አላህ ስብሓነሁ ወተዓላ እጅህን አዱንያ የፈጠራት ለፈተና ነው። ማንም ሳይፈተን ደግሞ ሕይወቱ የሚያልፍ የለም። ሁሉም ግዴታ ፈተናን ቀምሶ ነው ከዚያም መጨረሻ ላይ ሞትን የሚቀምሰው። ፈተና ሲባል ደግሞ ውጤቱ ሁለት ነው የሚሆን፣ ያማረ ውጤት አለ፣ የከፋ ውጤትም አለ። ስለዚህ ያማረ ሲባል ከስራችን ጋር የተያዘ ነው፣ የከፋም ራሱ ሲባል ከስራችን ጋር በተያዘ ነው። ሰብር አድርጎ የአላህን ቀደር ተቀብሎ ዱዓ እያደረጉ ፈተናን ማሳለፍ ያማረ ስራ ነውና ውጤቱም ያማረ ይሆናል። ነገር ግን እያማረሩ በአላህ ስብሓነሁ ወተዓላ የቀደር አለማመን ወይም ደግሞ በአላህ ስብሓነሁ ወተዓላ እስከ መጠራጠር ወልዕያዙ ቢላህ ተስፋ እስከ መቁረጥ ራስን እስከ መጣል አንዳንዴም ለመገላገል በማሰብ ራስን በሞት ለማጥፋት ማሰብ ወልዕያዙ ቢላህ፣ ይሄ እንግዲህ ውጤቱ የከፋ ነው፣ ተግባሩ መጥፎ ስለሆነ። ስለዚህ አላህ ስብሓነሁ ወተዓላ ቀልብ ይስጠን ብለን ሁሌ ዱዓ ማድረግ አለብን። አላህ ስብሓነሁ ወተዓላ አይፈትነን፣ ከፈተነንም ደግሞ ሰብሩን ይስጠን። አላሁመ አፍሪግ ዓለይና ሰብራ ያ ሐዩ ያ ቀዩም ቢረሕመቲከ ነስተጊስ አስልሕ ለና ሸእነና ኩለህ ወላ ተኪልና ኢላ አንፉሲና ጠርፈተ ዐይን اللهم إنا نعوذ بك من الفتن ما ظهر منها وما بطن اللهم أعنا على ذكرك وشكرك وحسن عبادتك اللهم إنك عفو تحب العفو فاعف عنا اللهم إنك عفو تحب العفو فاعف عنا اللهم اغفر لي ولوالدي ولجميع المسلمين والمسلمات الأحياء منهم والأموات يا حي يا قيوم برحمتك نستغيث أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار الله سبحانه وتعالى ني وتناغركوت ان انتم بسماچوت يمن نتقم نادرك سبحانك اللهم وبحمدك اشهد ان لا اله الا انت استغفرك واتوب اليك واخر دعوانا ان الحمد لله رب العالمين والسلام عليكم ورحمة الله وبركاته.